ሰላም ፊልም አፍቃሪያን ያላችሁት የአዶይ ፊልም ቻናል ላይ ነው። ዛሬ ደግሞ ዳይኖሰሮች ከሚጠበቁበት ፓርክ አምልጠው ከጠባቂዎችና ከሌሎች ነዋሪዎች ጋር ግብግብ የፈጠሩበትን ፊልም ባጭሩ እንመለከታለን። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ እንዲሁም ቪዲዮውን ላይክ በማድረግ መጀመራችሁን አትርሱ። ይህ ፊልም ጁራሲክ ወርልድ ዘ ፎለን ኪንግደም የተሰኘ መጠሪያ የተሰጠው ሲሆን በ2018 ለእይታ በቅቷል። ታዲያ ፊልሙ ሲጀምር ከስድስት ወር በኋላ ውሃ ውስጥ የሰጠመውን ጁራሲክ ፓርክን ለመመርመር ሳይንቲስቶች ወደ ውሃ ውስጥ ሲገቡ እንመለከታለን። ሳይንቲስቶቹም ከሞቱት ዳይኖሰሮች ላይ የአጥንት ናሙና ወደ ውሃው አናት ከላኩ በኋላ ውሃ ውስጥ ያላሰቡት ግዙፍ ዳይኖሰር መጥቶ ሁሉንም ዋጣቸው። ይህን የተመለከቱት ከውሃው በላይ የነበሩ ሳይንቲስቶች ለማምለጥ መጣር ጀመሩ። ከነሱ አንዱ የሆነው ሰው ግን ሌላኛው ስጋ በል ዳይኖሰር ሲያሯሩጠው እናያለን። ነገር ግን ሰውየው በሄሊኮፕተር ለማምለጥ ሲሞክር ውሃ ውስጥ የነበረው ዳይኖሰር ዘሎ ሰለቀጠው። ሌሎቹ ግን ማምለጥ ቻሉ። በቀጣዩ ትዕይንት ክሌሪ ዴሪንግን ያስመለክተናል። ዴሪንግ በጁራሲክ ፓርክ ውስጥ ማናጀር ነበረች። አሁን ላይ ግን ዳይኖሰሮቹን መንከባከብ ላይ ነው የምትሰራው። እንዲሁም ማልኮልንና ሉክ ውድ የተባሉትን ግለሰቦች ዳይኖሰሮቹን ከስጋ በሎቹ ለይቶ ለማዳን ሲስማሙ እናያለን። ዳይኖሰሮቹን ለማዳን መጀመሪያ ብሉ የተባለችውን ሴት ዳይኖሰር መላመድ እንዳለባቸው ስለተረዱ በዚህ ነገር ላይ እውቀት ያለውን ግሬዲን አስማምተው ወደ ቦታው ለመሄድ ከላብራቶሪ ቴክኒሽያኖች ጋር ተነጋግረው ወደ ቦታው ሄዱ። ቦታው ላይ ሲደርሱ በዛ ያሉ ወታደሮችንና የሚያርፉበትን ካምፕ ከጎበኙ በኋላ ወደ ጁራሲክ ወርልድ ምርምር ተቋም ሄዱ። ምርምር ተቋሙ ውስጥም ሁሉም ብሉ የተባለችውን ዳይኖሰር ለመፈለግ ተስማምተው ግሬዲን ወደ ጫካው ገባ። ብዙም ሳይቆይ ብሉ ከጫካው ዘላ ወጥታ ግሬዲን ማስፈራራት ጀመረች። ግሬዲ ግን ለማላመድ መሞከር ጀመረ። በመሃል ግን ሌላ ዳይኖሰር ከብሉ ጋር መጣላት ጀመረ። ብሉም ለመነሳት ስትሞክር ወታደሮቹ ማደንዘዣ በሚለቅ ሽጉጥ መጀመሪያ ብሉን ከዛ ግሬዲን መቷቸው። ከግሬዲ ጋር የነበሩት ሰዎችም ሽጉጥ አውጥተው ቢያስፈራሩም ወታደሮቹ ብዙ ስለነበሩ ሽጉጣቸውን አስጣሏቸው። ወታደሮቹም እነ ዴሪንግን ከእሳተ ገሞራው ስር ባለው የግንኙነት ክፍል ውስጥ ቆልፈውባቸው ሄዱ። እነ ዴሪንግም ለመውጣት እየሞከሩ በነበረበት ሰዓት ባሪዮኒክስ የሚባለው ስጋ በል ዳይኖሰር ከኋላቸው መጣ። ግን እሳተ ገሞራው እንዳያልፍ አደረገው። እነ ዴሪንግም በድንገተኛ መውጫ በር ወጥተው ዳይኖሰሩ ላይ ዘጉበት። ግሬዲ ከወደቀበት መንቃት ችሎ ነበር፣ ግን መርዙ ሰውነቱን ፓራላይዝድ አድርጎት ስለነበር ግዙፉ ሳር በል ዳይኖሰር እስከሚያስደነግጠው ድረስ ፈዞ ነበር። ወዲያው ግን እሳተ ገሞራው ፈንድቶ ግሬዲን አስነሳው። ግሬዲም ተነስቶ መሮጥ ጀመረ። በመሃል ግን ከነ ዴሪንግ ጋር ተገናኝተው መሮጣቸውን ቀጠሉ። ግሬዲ እነ ዴሪንግን በማይሰበረው መንቀሳቀሻ ውስጥ አስገብቷቸው እያለ ቲሬክስ የሚባለው ስጋ በል ዳይኖሰር መጥቶ ከአጠገባቸው ከነበረው ዳይኖሰር ጋር መፋለም ጀመረ። ፍራንክሊን እና ዴሪንግ በመጓጓዣቸው ሲያመልጡ ግሬዲ በእግሩ መሮ ቀጠሉ፣ ዳይኖሰሮቹ ደግሞ ከኋላ። ፍራንክ እና ዴሪንግም በድንገት ከገደል ወርደው ውሃ ውስጥ ገቡ። ግሬዲም ቶሎ ብሎ ሁለቱንም ከውሃ ወጣቸው። ውሃው ዳርቻ ላይ እያሉም በዛ ያሉ ዳይኖሰሮችን እየወሰዱ እንደሆነ ስላዩ ተደብቀው የሚሆነውን መመልከት ጀመሩ። ሰዎቹ ዳይኖሰሮቹን ይዘው ከቦታው ሲያመልጡ እነ ግሬዲም መኪና ላይ ወጥተው አመለጡ። የወታደሮቹ አዛዥ የሆነው ኤሊ ግን ወታደሮቹ ምንም ጥይት ሳያባክኑ እንዲያመጡለትና ለገበያ ለማውጣት ስለፈለገ በስራቸው አልተደሰተም ነበር። ትዕይንቱ ሲቀጥል የኤሊ የልጅ ልጅ የሆነችው ሜሲ የሚያወሩትን ስትሰማ እናያለን። ሁለቱ ሲያወሩ የነበረውም የተቀሩትን ዳይኖሰሮች ተጠቅመው ኢንዶራፕተር በተባለው ዳይኖሰር ዲኤንኤ ለወታደራዊ ተልዕኮ የሚሆን ዳይኖሰር ለማዘጋጀት ነበር። ይህን የሰማችው ሜሲም የድሮ ማናጀር ለነበረው ቤንጃሚን ነገረችው። ቤንጃሚን ግን ችላ ብሏት ወደ አልጓ እንድትሄድ ነገራት። ቀጥሎ ግሬዲና ሌሎቹ ብሉ ያለችበት መኪና ውስጥ ገብተው ብሉ የተመታችበትን ቦታ ለማከም እየሞከሩ ነበር። ነገር ግን ብሉ ደም ያስፈልጋት ነበር። የብሉ ደም ግን ከአስፈሪው ቲሬክስ ላይ ብቻ ነበር ማግኘት የሚቻለው። ግሬዲ ቲሬክሱ ያለበት ኮንቴነር ውስጥ ገብቶ በጥንቃቄ ደሙን ወስዶ ሊወጣ ሲል ቲሬክሱ ነቅቶ መጮ ጀመረ።
ዴሪንግም የኋለኛውን በር ከፍታ ግሬዲን ማስወጣት ቻለች። ያመጡትን ደምም ለብሉ ከለገሷት በኋላ ለመውጣት ሲዘጋጁ ፍራንክሊንን አንዱ ጠባቂ ይዘዋል። ፍራንክም ሰራተኛ እንደሆነ አሳምኖ ዕቃ ማጓጓዝ ጀመረ። ግሬዲ ደግሞ ብሉ ያለችበትን መኪና ሊነዳ ሲል የወታደሮቹ አለቃ ያዘው። ሜሲ ደግሞ ወደ ላብራቶሪው ገብታ ግሬዲ ዳይኖሰሮቹን ሲያለማመድ የተቀረጸውን ቪዲዮ እያየች እያለ ኢሊ ሲመጣ ተደብቃ ማዳመጥ ጀመረች። ሁለቱ ሲሄዱ ተከትላ ኢንዶራፕተሩ ወደ ታሰረበት ክፍል ገብታ እያለ ከኋላዋ ኢንዶራፕተሩ ሜሲን ሲነካት ደንግጣ ሮጠች። በመሃል ግን ኢሊ ሜሲን ያዛትና ክፍሏ ወስዶ ቆለፈባት። ከዛም ኢሊ ከቤንጃሚን ኢንዶራፕተሩን ለመውሰድ ፍቃድ ሲጠይቀው እምቢ ስላለው ቤንጃሚንን አፍኖ ይገድለዋል። በቀጣዩ ትዕይንት ላይ ኢሊ የፓርኩን አባላት ሰብስቦ ሊሰሩት ስላሰቡት ኢንዶራፕተር ኃይለኛነትና ጠቃሚነት ሲናገር ያስመለክተናል። ወዲያውም ኢንዶራፕተሩን ለማሳየት በብረት አስረው አመጡት። ስለ ኢንዶራፕተሩም ጥንካሬ ማውራቱን ቀጠለ። ሜሲ ከተቆለፈባት ክፍል ወጥታ አያቷ እንደሞታ አየች። ግሬዲ የለቀቃት ትንሽ የዳይኖሰር ከኤሌቬተሩ ሳያስቡት ወጥታ የተሰበሰቡትን ወታደሮች መፍጀት ጀመረች። ግሬዲም ከወታደሮቹ ጋር መፋለም ጀመረ። ግሬዲም አምልጦ ኢንዶራፕተሩን ከመጮህ አረጋጋው። ነገር ግን የወታደሮቹ አለቃ ኢንዶራፕተሩን በማደንዘዣ ከመታው በኋላ ሲወድቅ ወደ ታሰረበት ገብቶ እየነካካው ያለ ኢንዶራፕተሩ በድንገት ነቅቶ ሰውየውን ገደለው። ይህን ያየው የኢሊ ረዳት ሮጦ ኤሌቬተሩ ሲገባ ብዙ ሰው ተደብቆ ነበር። ከመሃላቸውም አንዷን ሴት አውጥቶ ኢንዶራፕተሩን ለመሸወድ ሞከረ። ኤሌቬተሩም ዳይኖሰሩ ሳይመጣ ተዘግቶ ነበር፣ ግን ኢንዶራፕተሩ ብልጥ ስለነበር የኤሌቬተሩን ሲስተም በጭራው አበላሽቶ በሩን ከፍቶ ሁሉንም አጸዳቸው። ዴሪንግና ግሬዲ ሜሲን አግኝተው ሊወጡ ሲል ኢሊ ከሁለት ጠባቂዎች ጋር መጥቶ አስቆማቸው። ሳያስበው ግን ኢንዶራፕተሩ ከመሃላቸው አንዱን ወሰደው። እነ ግሬዲም ከቦታው ማምለጥ ጀመሩ። ፍራንክሊን ላብራቶሪ ውስጥ እንደ ላብራቶሪስት ሆኖ ጓደኛውን ለማስመለጥ ኃላፊውን በሲሪንጅ ወቅቶ መረዘው። ጋርዶቹንም ብሉ የታሰረችበትን በር ከፍተው አስገደሏቸው። ፍራንክሊንም ጓደኛውን ይዞ ቦታው ሳይፈነዳ በፊት አመለጡ። እነ ግሬዲም ከኢሊ አምልጠው ወደ ሙዚየሙ ገቡ። ሙዚየሙ ውስጥ ግን ኢንዶራፕተሩ እንደነበር ስላወቁ ትልቁ የዳይኖሰር አጥንት ስር ተደበቁ። ቆይቶም ኢንዶራፕተሩ ያሉበትን ቦታ ስላወቀ ቦታውን ድብልቅልቅ አረገው። ግሬዲም ከመስታወቱ ጀርባ ተደብቀው መብራቱን አጥፍተው ተቀመጡ። ፍራንክሊን እና ጓደኛው ላብራቶሪ ውስጥ በኮምፒውተሩ የሚንቀሳቀስ ሃይድሮጂን ሲያናይድ እንዳለና አሲዱ ከተሰራጨ ሁሉንም ዳይኖሰሮች እንዲገድል ሲስተሙን ከአዲስ አስጀመረው። በዛ መሃል እነ ግሬዲ የነበሩበት ክፍል መብራት ሲበራ ኢንዶራፕተሩ እነ ግሬዲን ስላየ እንደገና ማጥቃቱን ቀጠለ። ዴሪንግንም እግሯን በጥፍር ስለወቀት መንቀሳቀስ አቃታት። ሜሲም አምልጣ ወደ ክፍሏ ገብታ ተደበቀች። ግሬዲም ዴሪንግ ላይ የነበረውን ግንድ አንስቶ ሜሲን ለመፈለግ ከመሄዱ በፊት ከዴሪንግ ጋር ጥሩ የሆነ አሳሳም ተሳሳሙ። ኢንዶራፕተሩ የቤቱ ጣራ ላይ ወጥቶ ወደ ሜሲ ክፍል ገባ። ሜሲንም አይቷት ስለነበር በቀስታ ሊነካት ሲል ግሬዲ ደርሶ በሽጉጥ ኢንዶራፕተሩን መምታት ጀመረ። ኢንዶራፕተሩ ግን አልተጎዳም ነበር። በዛ መሃል ብሉ የተባለችው ዳይኖሰር መታ ከኢንዶራፕተሩ ጋር መፋለም ጀመረች። ግሬዲም ሁለቱ ሲፋለሙ ሜሲን ይዞ ማምለጥ ጀመረ። ጣራው ላይ ያሉ ዴሪንግ ኢንዶራፕተሩ ቀይ ሌዘር መብራት ስለሚከተል ካለበት እንዲዘል ብላ የሽጉጡን ሌዘር ግሬዲ ላይ ስታበራበት ኢንዶራፕተሩ ካለበት ዘሎ ወደ ታችኛው ክፍል ሊወድቅ ሲል የጣራውን ብረት ይዞ ተንጠልጥሎ ሊወጣ ሲል ብሉ በድንገት መታ ኢንዶራፕተሩን ከታች ከነበረው አጥንት ላይ ጥላ ገደለችው። በፊልሙ መጨረሻም ሃይድሮጂን ሲያናይዱ ሳርበል ዳይኖሰሮቹን ሳይገድል በፊት ለማስወጣት ዴሪንግ ቀይ በተኑን ልትነካ ስትል ግሬዲ ዳይኖሰሮቹ ከወጡ ዓለምን እንደሚያጠፉ እየነገራት እያለ ሜሲ በተኑን ነክታ ሁሉንም ዳይኖሰሮች አስወጣቻቸው። አደገኞቹ ቲሬክስ ዳይኖሰሮችም አደናቸውን ሲቀጥሉ ተመልክተን ፊልሙ ያልቃል።
ውድ ተመልካቾቻችን ጁራሲክ ወርልድ የተሰኘው ፊልም ባጭሩ የተመለከታችሁትን ይመስል ነበር። ፊልሙን ከወደዳችሁት ላይክ በማድረግ እንዲሁም ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ፊልሞቻችንን በትኩሱ ማግኘት ትችላላችሁ። በቀጣይ ፊልም እስከምንገናኝ ጥሩ ጊዜ ተመኘው።